السلام عليكم ورحمة الله وبركاته. ودنا تكبرات ود يبنت شانل تكتاتوش عندك ناتشولين كاني قال الحمد لله رب العالمين. إن شاء الله زاري رقمو عطار بالج تمرت عزلي هونج تاريك ما تتشالوين. إن شاء الله سكما ترشا ودرس تكتاتوين بيانس بزور تحتم بناكم يتوسينو تمرت نوسك بطالو يسلاس بكنو لبنت شانل أدسيوناك ካላችሁ ሰብስክራይብ በማድረግ ቤተሰብ ሁላችሁ እንዲሁም ነባር ቤተሰቦቼ ከጎን ሆናችሁ ላይክ ሼር ያደረጋችሁ ለምታበረታቱኝ ሁሉ ጀዛኩሙላሁ ኸይረን ጀዛ ያልኩኝ ቀጥታ ወደ ታሪኩ ሄዳለሁ። የዛሬው ርዕሲ በ3000 ብር 3 ፍሬያማ ወርቃማ ምክሮች። በአንድ ወቅት ባልና ሚስት አብረው ሲኖሩ በመሐላቸው ልዩ የሆነ ፍቅር ነበራቸው። ሁለት ልጆችም ወልደው ነበር። ነገር ግን ችግር ላይ በመውደቃቸው ባል ሊሰራ ተስማምተው ራቅ ወዳለ ከተማ ሄዶ መስራት ጀመረ። በተከታታይ ለ16 ዓመታት ሰራ። ከዚያ ወደ ናፍቆት ቤተሰቦቹ ለመሄድ ሲነሳ ያልገመተው ነገር ከቀጣሪዎቹ ሰማ። ደሞዙ በተለያየ ምክንያት ተቆራርጦ ከሚጠብቀው ከግማሽ በታች የሆነው 3000 ብር ተሰጠው። የተሰጠውን ተቀብሎ እግረ መንገዱን ስራ ካገኘ እየሰራ ጠርቀም ያለ ብር ይዞ ቤተሰቦቹ ጋር ለመሄድ ተነሳ። በመንገዱ አንድ ሸምገል ያሉ አባት አገኘ። ወዴት ትሄዳለህ ልጄ? ከየት ነውስ የምትመጣው? አሉት። እሱም ከመጀመሪያው እስከ መጨረሻው ነገራቸው። እሳቸውም እንዲህ አሉት፣ እንግዳውስ የምትፈልገውን ነገር ማግኘት ቀላል ነው። እሱም እንዴት አባቴ? ሲል ጠየቃቸው። እሳቸውም በል 1000 ብሩን አምጣና እነግርሃለሁ አሉት። የቸገረው ነውና አንስቶ 1000 ብሩን ይሰጣቸዋል። እኒህ አባትም አቋራጭ ነው ብለህ በማታውቀው መንገድ አትሄድ፣ ይህ ምክር አንድ ነው ይሉታል። ሁለተኛውን ሺህ ብር አምጣና ሁለተኛውን መንገድ ልንገርህ ይሉታል። እሱም በየዋህነት ሁለተኛውን ሺህ ይሰጣል። በማያገባህ አትግባ፣ ይሄ ደግሞ ሁለተኛው ምክሬ ነው ይሉታል። በቃ ይሄ ነው ሲላቸው፣ አሁን ልጄ ሶስተኛውን ሺህ ብር አምጣና በጣም አስፈላጊውና የመጨረሻውን ስጦታዬን ልስጥህ አሉት። እሱም ሶስተኛውን ሺህ ብር ሰጠ። እሳቸውም ክፉ ለማድረግ አትቸኩል ብለው በባዶ ኪሱ ከሶስት ምክሮች ጋር አሰናበቱት። እሱም ጉዞውን ወደ ቤቱ አደረገ። በመንገድ ነጋዴዎች አግኝቶ እያወጋ ሲጓዝ መሸ። ነጋዴዎቹም ለምን በአቋራጭ አንሄድም በማለት ጉዞ ጀመሩ። እሱም አብሯቸው ጉዞ እንደጀመረ የሽማግሌው አባት ምክር አንድ ትዝ አለው፣ አቋራጭ ነው ብለህ በማታውቀው መንገድ አትሄድ የሚለው ነበር። ስለዚህ ተመልሶ በሚያውቀው መንገድ ተጉዞ ብቻውን ከጨለመ ከተማ ገባ። የመሸበት እንግዳ ነኝ አሳድሩኝ በማለት ሰው ጠየቀ። አንድ የዛ ከተማ ሰውም ይኸውልህ ወንድሜ፣ እዛ ቤት ሂድ ያሳድሩሃል። ነገር ግን እዛ ሰው ቤት የገባ አይወጣም። ለማንኛውም እድልህን ሞክር አለው። እሱም የተባለበት ቤት አንቋቁቶ ቤት የእንግዳ ነው ተብሎ ገባ። ታዲያ ከቤቱ ባለቤት ጋር ሲያወጉ ከየት እንደመጣ ቢነግረው ባለቤቱ ተገርሞ እንዴት ሆንክ ተረፍክ? ባልከው መስመር የመጡ የነበሩ ነጋዴዎች ተዘርፈው ነጋዴዎቹም ተገለው ከተማዋ ለቅሶ ብቻ እኮ ነው የሆነው አለው። ያቺ በ1000 ብር የገዛት ምክር በብር የማትገዛ ህይወቱን
አተረፈችለት ማለት ነው። ስለመሸ የቤቱን በቤት ምግብ ለእንግዳው ልታቀርብ ከጓዳ ብቅ አለች። እንግዳው አይኑን ማመን አልቻለም። የተወሰነ አካሏ ብቻ ነው ሰው የሚመስለው። በዛ ላይ ማስፈራራቷ ወደ ጓዳ እስክትገባ ናፈቀ። ከዚች ጋር እንዴት ትኖራለህ ብሎ ሊጠይቅ ሲል አንድ ነገር ትዝ አለው። በማያገባህ አትግባ የሚለው ነበር። ሆዱ መጠየቅ የፈለገ ፍላጎቱን ተቋቁሞ አደረ። ደግሞ ሌላ ፈተና፣ የቤቱ ባለቤት ከመሄድህ በፊት የማሳይህ ነገር አለኝ ብሎ ወደ ጓሮ ወሰደውና የሰው አጥንት የሞላበት ሜዳ አሳየው። እንግዳውም ይሄ ምንድን ነው ማለት ፈልጎ ነበር፣ ግን በማያገባህ አትግባ ብሎ ራሱን እየነቀነቀ ዝም አለ። የቤቱ ባለቤትም ተገርሞ በእውነት አንተ የምትገርም ሰው ነህ። ይህ የምታየው ሰው ሁሉ ስለ ሚስቴ የማያገባቸውን አስተያየት ስለሰጡ የተገደሉ ናቸው። እንዳንተ እዚህ ቤት በእንግድነት የመጡ ነበሩ። አንተ ግን ታላቅ ሰው ስለሆንክ የሀብቴን አንድ አራተኛ ሰጥቻለሁና ይዘህ ትሄዳለህ ተብሎ ባለብዙ ሀብት ሆኖ ወደ ቤቱ ሄደ። እዛች ደሳሳ ጎጆ የደረሰው ከሌሊቱ 6 ሰዓት ነበር። ሁሉም ነገር ቢለወጥም ቤቱ ግን አላጣውም። በትልቅ እንጨት የምትዘጋ በሩ ገፋ ሲያደርጋት ተከፈተች። አይኑ ግን ከማያምነው ነገር ላይ አረፈ። ሚስቱ 2 ጎረምሶች መሀል ተኝታለች። በንዴት ጦፈ። ትልቅ ድንጋይ አንስቶ ወደ ውስጥ ሊገባ ሲል 3ኛው ምክር ትዝ አለው። ክፉ ለማድረግ አትቸኩል የሚለው ነበር። ከቤቱ ውጭ በተጋደመው ዛፍ ላይ ቁጭ ብሎ አደረ። ሚስት በጠዋት ተነስታ ደፋ ቀና ስትል ድንገት ባሏን ስታየው እልልታዋን አቀለጠችው። ሩጣም አቀፈችው። ከእንቅልፉ የነቀው ባል በመደንገጥ ሳለ እጆቹን ይዛ ወደ ቤት ገብታ 2ቱን ጎረምሶች አስተዋወቀችው። ይህ የመጀመሪያ ልጅህ፣ ይህ ደግሞ 2ኛው ብላ እንግዲህ የመጨረሻው ምክር የልጆቹን ነፍስ ከማጥፋት ረዳው ማለት ነው። ሰውየው 3ቱ የሽማግሌው አባት ምክሮች በደስታ ከቤተሰቡ ጋር እንዲቀላቀል አደረጉት። 1ኛው አቋራጭ ነው ብለህ በማታውቀው መንገድ አትሄድ የሚለው ሲሆን፣ 2ኛው ደግሞ በማያገባህ ነገር አትግባ፣ 3ኛው ክፉ ለማድረግ አትቸኩል። ኢንሻአላ ይሄንን ይመስላል ዛሬ ይዤላችሁ የመጣሁት። እንግዲህ እኛም ይሄንን ታሪኩን ለመስማት ሳይሆን እኛም ትምህርት መውሰድ እንዳለብን ብዬ እንግዲህ ሳነብ ያገኘሁት ነው ከቴሌግራም ላይ ማለት ነው። ኢንሻአላህ ትወዱታላችሁ፣ እናንተም ትምህርት ትወስዱበታላችሁ ብዬ ተስፋ አደርጋለሁ። እንግዲህ በማያገባን ነገር አለመግባት፣ ነፍስያችንን መገሰጽ እንዳለብን፣ ክፉ ለማድረግ ደግሞ መቸኮል እንደሌለብን፣ የሰይጣንን እንትን ትዕዛዝ መፈጸም እንደሌለብን እንረዳለን ብዬ ከታሪኩ አስባለሁ። 3ኛው ደግሞ አቋራጭ ነው ብለን በማናውቀው መንገድ አለመሄድ። ይህም እንግዲህ እዚህ ጋር ውጤታማ ታደረገው ምክር 1ኛው ነው ማለት ነው። እንግዲህ ተወደዳችሁት፣ አስተያየታችሁን አስቀምጡልኝ። መልካም ጊዜ ይሁንላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።